ሰላም ጠና ይስጥልን ወንደ ኢትያርቲ ሚዲያ ቤተሰቦቻችን እንደምንከረማችሁ እንደምናላችሁ እንኳን ለታላቁ ለአብይ ጾም በሰላም በጤና ደረሳችሁ አብይ ጾም እንግዲህ የሰላም የፍቅር የአንድነት ለኢትዮጵያ ሀገራችን ሰላም የምናገኝበት የጾም ወራት ያድርግልን ማለት ነው እንደተለመደው ዛሬም በአንድ ረሰ ጉዳይ ላይ ልንወያይ እዚህ ስቱዲዮ ብቅ ብለናል ቆይታችሁን ከኛ ጋር ካደረጋችሁ በጣም ብዙ የምትማሩበት የምታተርፉበት ዝግጅት ነው የሚሆነው አሁንም ቆይታችሁን ኢትያርቲ ሚዲያ ተመልሰናል ተመልካቾቻችን በድጋሚ እንኳን አደረሳችሁ ለማለት እንወዳለን ቆይታችሁን ኢቲአርት ሚዲያ ላይ ካደረጋችሁ በጣም ብዙ የምታተርፉበት ዝግጅት ነው የሚሆነው ማለት ነው እንኳን አደረሰ እንኳን አብሮ አደረሰን ሳሪ እንደነ እግዚአብሔር ይመስገን እንኳን አደረሳችሁ ተመልካቾቻችን እንዴት አለሽ እግዚአብሔር ይመስገን እንግዲህ ዛሬም በአንድ ረዕሰ ጉዳይ ላይ ስቱዲዮ ብቅ ብለናል ማለት ነው ሰዓታችንን ጠብቀን እንደው ከዛ በፊት ግን ብዙ ጊዜ እንኳን አደረሳችሁ የምንባባለው ከጾም በኋላ ላሉት በዓሎች ነው ጾም ሲገባ እንኳን አደረሳችሁ የመባባል ልምድም የለንም እንደውም አሁናሁን ይሻላል እንጂ በፊትማ እንደ ተገኘ ነበር የሚባለውና ሲሱ ነገር እንዴታዩዋለ አንተ እንግዲህ ይህ ጾም ከእግዚአብሔር ጋር የምንሆንበት ነው በተለይ ደግሞ አብይ ጾም እንግዲህ ታላቅ ጾም ነው ታላቅ ጾም ያሰኘው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የጾመው ጾም ነው መጾም ብቻ አይደለም ጠላት ዲያብሎስን ድል ያደረገበት ጾም እና ሰው ከእግዚአብሔር ጋር ሲገናኝ ከእግዚአብሔር ጋር ሲሆን እንኳን አደረሰ እንኳን ለዚህ እለት በቃ ከእግዚአብሔር ጋር የምትገናኝበት ከኃጢአት የምትለይበት ከወደክበት ለምትነሳበት ጊዜ እንኳን አደረሰ መባባል እጅግ አስፈላጊ ነው እንደውም አንዳንድ ጊዜ ስለ ቅበላም አይ ቅበላ ቀድሞ የሚደረግ ነገር ነው አስተውለች ከሆነ ቅበላ ማለት ክርስቶስን መቀበል ከክርስቶስ ጋር መሆን ክርስቶስን ማግኘት ነው እና ለዚህ እለት ለዚህ ክብር መብቃት እጅግ የሚያስደንቅ ነው እና በተለይ ለክርስቲያኖች ይህ ሰላምታ ይህ ምኞት እጅግ የሚያስደስትና የሚያረጋጋ መሆን ያለበት ነው ነው ምለው መልሰ ህልናል ማለት ነው ያ እንኳን አደረሳችሁ መባባል ብንለምድ ምክንያቱም ዋናው ይሄ ነው ጾሙ ስንጾም እንድህነት እናገኛለን ለጥያቄዎቻችን መልስ እናገኛለን ለግል ጉዳያችን ራሱ ትልቅ ነገር ነው ለዛሬ መድረስ ዛሬን ያልደረሱ በጣም ብዙዎች አሉ ደግሞ ይሄን ሁለት ወር ነው በአል የሚመጣው ለዚህ ጾም መድረሳችን ነው ዋናው ነገር እንላለን እንኳን ደረሳችው በድጋሚ ዛሬ እንግዲህ ያው ጾም ውስጥ ነው እንገኘው እና ዛሬ የምናውራው ስለ ቅዳሴ ነው ስራ ተቅዳሴ እና እስቲ መጀመሪያ ከስራ ቅዳሴ ምን ነው ምን ማለት ነው ከሚለው እንጀምር እሺ እግዚአብሔር ይስጥልኝ እንደውም ጥሩ ሀሳብ ነው ሳሬ ያዘጋጀሽው ለምን አብይ ጾም በዚህ በአብይ ጾም ሰው ያልሆነ ሰው በዚህ በአብይ ጾም ሀጢያቶቹን ወይንም ደግሞ መከራዎቹን ያላሸነፈ ሰው መቸም አያሸነፍም ይላሉ ሊቃውንት እና አንደኛው በዚህ ጾም ቅዳሴ እናስቀድሳለን የሚያስቀድስ ሰው ደግሞ ቅዱስ ስጋውና ክቡር ደሙን ይቀበላል ቅዱስ ስጋውና ክቡር ደሙን የተቀበለ ሰው ደግሞ ከእግዚአብሔር ጋር አንድ ይሆናል እግዚአብሔርን ይለብሳል ማለት ነው እና በዚህ ለት ስርዓተ ቅዳሴ ይከናወናል ስርዓት ማለት ምን ማለት ነው ስንል ስርዓት ማለት አፈጻጸም የሚለው ቃል ይገልጸዋል ቅዳሴ ማለት ደግሞ ምስጋና ማለት ነው ስለዚህ ቅዳሴ እንግዲህ በአዲስ ግዳን የተጀመረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 5500 ዘመን ሲፈጸም ከልጅ ልጅ ተወልጅ አድናሃለሁ የሚል የተስፋ ቃል ለአዳም ሰጥቶት ነበር እንግዲህ በዚህ በመጽሐፈ ቀለሚንጦስ መራፍ 3 ላይ ማለት ነው እና ያ ቃል ሲፈጸም ቅዱሳን መላይክት ናቸው ቅዳሴ የጀመሩት ስብሀት ለእግዚአብሔር በሰማያት በሰላም በምድር ስምረቱ ለሰብለው በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው ልጅ ሁሉ በሙሉ ሰላም ይሁን ብለው ይህንን ምስጋና ጀምረውታል እና እንግዲህ ቅዳሴ ማለት ምስጋና ማለት ነው ከጸሎቶች ሁሉ እጅግ የላቀ እጅግ ቤተክርስቲያናችን ልዩ ቦታ የምትሰጠው የማይበር ጸሎት ነው ቅዳሴ ማለት እና እንግዲህ ቅዳሴ ደግሞ በአዲስ ኪዳን ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ስርዓቱን እንደፈጸመው ስርአት ቁርባንን እንደፈጸመና እንዳስተማረን እንመለከታለን በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስናነብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስቱን አንስቶ ባረከ ቆረሰ ለደቀ መዛሙርቱም ይህ ስጋዬ ነው እንኩ ብሎ ሰጣቸው ጽዋውንም አንስቶ አመስግኖ አይሽ ምስጋና ያልኩሽ ነው ስለዚህ አመስግኖ ለደቀ መዛሙርቱ ይህም አመስግኖ ሰጣቸው እንዲህም አለ ሁላችሁም ከእርሱ ጠጡ ኃጢአትን ለማሰሪ ስለ ብዙዎች የሚፈስ የሀዲስ ኪዳን ደሜ ይህ ነው ብሎ ስርዓትን ሰርቶላቸዋል ስለዚህ በሀዲስ ኪዳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማራቸው ትምህርቶች አንዱ ስርዓት ቁርባን ነውና ቅዳሴ ማለት ምስጋና ነው በዚህ የምስጋና ስርዓት ውስጥ በዚህ የምስጋና ክፍል ውስጥ በማህበር ነው የሚጸለየው ምእመናንና ካይናት በአንድ ላይ የሚያዝኑበት ምህረትን የሚቀበሉበት የሚያመሰግኑበት የማህበር ጸሎት ነው ታዲያ በዚህ በማህበር ጸሎት ውስጥ የግል ጸሎት አያስፈልግም ማለት ነው እና ቅዳሴ ማለት ምስጋና ማለት ነው መጽሐፍ ቅዱሳዊ ነው ወይ ስንል ደግሞ ቀደም ብለን እንዳነበብ ነው መጽሐፍ ቅዱሳዊ ነው እንግዲህ ቅዳሴን ያስተማሩን ሰማውያን መላይክት ናቸው ከዛ ስርዓቱን ደግሞ ሐዋርያት ከክርስቶስ ተምረው ተቀብለው ወደኛ አድርሰውት አባቶቻችን ካይናት እኛም መላይክቱ ስባት ለእግዚአብሔር በሰማያት እያለን ዘውትር 24 ሰዓት አምላካችን መድኃኒታችን የሱስ ክርስቶስን በዚህ የምስጋና ክፍል እንግዲህ እንለምናለን እንማጸናለን ምህረቱን ቸርነቱን ይህንን የምናደርገው በግል አይደለም አስተውሎች ከሆነ በማህበር ነው አምላካችን ወይ ማረን አይሹ ማረኝ አይደለም ጌታ ሆይ ይቅር በለኝ መነሳትህን እንናገራለን አንተ የምህረት አምላክ ነህ እያልን የምንመሰክረው በአንድነት በማህበር ነውና በዚህ የምስጋና የጸሎት ክፍል ላይ ሁሉም ሰው በአንድነት በተመስጦ በማህበር ሆኖ ስለ ሀገሩ ስለ ቤተ ስለ ራሱ ሁሉ በአንድነት የሚያመሰግንበት የምስጋና ክፍል እጅግ ልዩ እና ከጸሎቶች ሁሉ የላቀ የማህበር ጸሎት ነው ማለት ነው ቅዳሴ እዚሁ ጋር አንድ ጥያቄ ላንሳል ሳንመጣው ማለት ነው በመጀመሪያ ስናስቀድስ ምንድን ነው የምናገኘው ነገር አሁን ብዙ ጊዜ ጸሎት ስናደርግ እግዚአብሔር ለጸሎታችን ምላሽ ይሰጠናል እንላለና ስናስቀድስ ምንድን ነው የምናገኘው ነገር ሁለተኛ ነገር ደግሞ ብዙ ሰው የአብይ ጾን ቅዳሴ የተለየ ነው ይላል እውነት የተለየ ሆኖ ነው እሺ እግዚአብሔር ይስጥልኝ ከመጀመሪያው ጥያቄ ልነሳ አንድ ሰው ሲያስቅድስ ምንድን ነው የሚያገኘው ስንል አንደኛ በረከተ ስጋ በረከተ ነፍስን እናገኛለን ስናስ ሁለተኛ የዘላለም ህይወት የምናገኝበትን ቅዱሱን ስጋና ክቡሩን ደም እንቀበላለን ስለዚህ ከክርስቶስ ጋር አንድ እንሆናለን ማለት ነው ሶስተኛው እንደ መላይክቱ በምስጋና ከእግዚአብሔር ጋር እንገናኛለን ስለዚህ አንድ ሰው ሲያስቀድስ በነገራችን ላይ የሚያስቀድሰው መላ ሰውነቱ ነው አምስቱ የስሜት ሐዋሶቻችን በሙሉ ያስቀድሳሉ ለምሳሌ አይናችን ከአይናቱ ሲንቀሳቀሱ ያያል ውደታቸውን ይመለከታል ስለዚህ አይናችን ያስቀድሳል አንደበታችን እንዲሁ በምስጋና ለምሳሌ ተንስኡ ለጸሎት ሲል እግዚኦ ተሳለነ እያለች ትመልሻለች። ለምሳሌ አምስቱ የስሜት ሐዋሳት ለመጀመሪያው አይን ነው ሁለተኛው ጆሮ ነው ጆሮ እንግዲህ የሐዋርያው ቅዱስ ጳውሎስን መልእክታት ይሰማል ወንጌሉን ይሰማል ትምህርት ይሰማል እነዚህን በሙሉ ይሰማል ዜማውን ይሰማል ስለዚህ ጆሮችንም ያስቀደሰ ነው ማለት ነው ምላሳችን በራሱ ያስቀድሳል ምን ያደርጋል ቅዱስ ስጋውና ክቡር ደሞን ይቀበላል ጸበሉን ይጠጣል ስለዚህ ምላሳችን አስቀደሰ እጃችን እንዲሁ ወንጌሉን ይዳስሳል የካህኑን እጅ ይዳስሳል እጃችን ራሱ አስቀደሰ ማለት ነው ሌላው ምስተኛው ምንድን ነው አይን ጆሮ እጅ አፍንጫችን አፍንጫችን ደግሞ የእጣኑን ማዛ ያሸታል ስለዚህ እነዚህ በሙሉ አምስቱ ስሜታዎሳቻችን ከእግዚአብሔርን በረከት ከእግዚአብሔር ምህረት ከእግዚአብሔር ቸርነት ረዴት የሚያገኙበት ነው እና በዚህ የስርዓተ ቅዳሴ ወቅት እንዳልኩሽ እንደ መላይክቱ በምስጋና እንቃኛለን ሁለተኛ ቅዱስ ስጋውና ክቡር ደሞ እንቀበላለን ሶስተኛ በረከተ ስጋ በረከተ ነፍስን እናገኛለን ማለት በቅዳሴ እነዚህን በረከቶች እናገኛለን ከዚያም ደግሞ አንድ ሰው ሲያስቀድስ ለምሳሌ በስርዓተ ቅዳሴ ውስጥ ታሪክን ያውቃል አስራአራቱ ቅዳሴ አሉ ታቂያቸው ናቸው እና እነሱ ሲቀደሱ በአስራአራቱ ቅዳሴ ውስጥ ብዙ አይነት ታሪኮችን ትመለከቻለሽ ብዙ አይነት ስርአቶችን ታያለሽ ና አንድ ሰው ቅዳሴ ሲያስቀድስ ዘርፈ ብዙ ጥቅሞችን ነው የሚያገኘው ከነዚያ መካከል የኃጢአት ስሬትን ያገኛል እንዲሁም ደግሞ የሚያስቀድስ ሰው ለምሳሌ በቅዳሴ ውስጥ ትምህርት ያገኛል ምክር ያገኛል ተግዛጽ ያገኛል እነዚህን የመሳሰሉ ነገሮች ያገኛል ለምሳሌ እንግዲህ በስርዓተ ቅዳሴ ወቅት ለምሳሌ አንድ ሰው ቅዳሴ ማርያምን ሲያስቀድስ ብዙ የዶግማ እንዲሁም የስርዓት ትምህርቶችን በሰፊው ነው የሚያገኘው ለምሳሌ ቅዳሴ ማርያም ላይ ምስጢረ ስላሴ በሰፊው ይነገራል ምስጢረ ስጋዊ በሰፊው ይነገራል ነገረ ማርያም በሰፊው ይነሳል እና አንድ ሰው ሲያስቀድስ እንግዲህ እነዚህን ትምህርቶች ያገኛል ሁለተኛ ምክሮችን ያገኛል ለምሳሌ በቅዳሴ ጊዜ ዲያቆኑ ጸልዩ ጹሙ ስገዱ ያለ እንዲህ እዛዞችን ያዛል ይሄ ደግሞ እጅግ በጎ የሆነ ምክር ነው ማለት ነው ሶስተኛው ተክሳስን ያገኛል ለምሳሌ ቅዳሴ ጊዜ በሚባለው የምስጋና ክፍል ወይም ቅዳሴ ላይ ከወንድሙ ጋር የተጣላ ሰው ቢኖር ይተውለት ይላል ይሄ እጅግ የሚያስደንቅ ነገር ነው እና ዲያቆን ይህንን አዋጅ በሚያውጅበት ጊዜ ሁላችንም ወደ ውስጣችን ገብተን ምን ላይ እንደቆምን ምን ላይ እንደሆንን የምናስብበት ነው እና እንዲህ አይነት ነገሮችን እንዲህ አይነት ትምህርቶችን በሰፊው እናገኛለን ማለት ነው ሌላው እንግዲህ በቅዳሴ ወቅት ሁለንተናችን ነው የሚያስቀድሰው እንዳልኩሽ ሙሉ መላ አካላችን ያስቀድሳል በዚያ ላይ ደግሞ ትእዛዛቶች አሉ እነዛን ትእዛዛቶችም እንፈጽማለን ለምሳሌ ሰውነታችን ያስቀድሳል ስንል ብዙውን ወይም ረጅሙን ጊዜ የምናስቀድሰው ቆመን ነው አስተውለሽ ከሆነ ከታመመ ሰው ወይም ሌላ ችግር ከደረሰበት ሰው በቀር ሁሉም ቆሞ ያስቀድሳል ሁለት ጊዜ ግን ዲያቆኑ ስገዱ አዋጅ አጃውጃል እና ከአዋጁ ቀደም ብሎ የምትሰሚው ነገር የሚያስደንቅ ትምህርት ነው ትእዛዝ አበይን አዋርያት እያንብር ብእሲ እያለ ይቀጥልና ይህ አባቶቻችን የዋርያት ትእዛዝ ነው ሰው በልቦና ምና በቀልን ቅናትና ጸብን አያያዝ ከዚያ ለእግዚአብሔርም በፍርሃት ስገዱ ብሎ አዋጅ ስለዚህ ያኔ ኃጢአታችንን በደላችንን አስበን አምላካችን ሆይ አንተን ፈልገን ካንተ ምህረትን ለማገኘት ተሰብስበናል እና መሰብሰብ ብቻ አይደለም ኃጢአታችንን አምነን ብላችንን አምነን ወድቀን ከፊትህን ሰግድልሃለን ብለን እንሰግዳለን ይሄን ሁለት ጊዜ ነው 13 ጊዜ አካባቢ ደግሞ ጸልዩ የሚል ትእዛዝ አለ ስለዚህ ጸሎትን እንማራለን እንድንጸልይ ምንጸልየው በማህበር ነው በዜማ ነው ምንጸልየው እና በቅዳሴ ብዙ ጥቅሞችን እናገኛለን እነዚህን የመሳሰሉ ጥቅሞች በቅዳሴ ጊዜ ይገኛሉ ማለት ነው ሳሪ ጾም እንዴት ነው አንተ ጋር አዎ ግን እንዴት ነው እንግዲህ የመጀመሪያው ሳምንት ላይ ነው ያለ ነው ዘወረደ ዘወረደ ወይ ጾመ ህርቃል ጾመ ሁዳዴ ጾመ ኢየሱስ የተለያዩ ስያሜዎች አሉት እንግዲህ ዘወረደ ቢለው ጾም ስንመለከት አምላካችን መዳንታችን ኢየሱስ ክርስቶስ የጠፋውን ለመፈለግ የወደቀውን ለማንሳት ከሱ የራቀውን ለማቅረብ ከሰማይ ሰማያት ወርዶ ከድንግል ማርያም መወለዱ የሚታሰብበት ሳምንት ነው አንደኛ ጾምንም እንድናውቅ በጾም እንድንመላለስ ጾም የነፍስን ቁስል ትፈውሳለች ጾም የባዘነውን አይምሮ ትሰበስባለች ጾም የደከመውን ታበረታለች ጾም ወደ እግዚአብሔር ታደርሳለች ጾም ሞትን ታርቃለች ስለዚህ ይህንን ስርዓት ይህንን የህይወት ትምህርት ሊያስተምረን አምላካችን ማስተማር ብቻ አይደለም ዋጋም ሊከፍልልን ጭምር ሊሰቀልልን ብዙ ጸዋቶ መከራዎችን ሊቀበል ከሰማይ ሰማያት ወርዷል ና ያ የሚታሰብበት ለት ስለሆነ እንግዲህ ጾም በእውነት ደስ የሚል ነው ለምን ብዙ ሸክም የሚቀልበት ጊዜ ነው ብዙ ፈተናዎች በጾም ይቀላሉ እንግዲህ ጸሎት ምናምን የለም ማለት ሳይሆን ግን በጾም ብዙ የምናሸንፋቸው መከራዎች ብዙ የምንጥላቸው ጭንቀቶች ብዙ የምንተዋቸው ችግሮች ይኖራሉ እና እንግዲህ ጾም ጥሩ ነው ነው እንግዲህ ጾሙን የበረከት ያደርግልን በሰላም አስጀምሮናል በሰላም ለፍጻሜ ደግሞ ያብቃን በዚ አጋጣሚ ሁላችንንም ማለት ነው እንደ ወደ ቀጣዩ ጥያቄ ሲሄድ ያው በቤተ በቅዳሴ ላይ አምስት ሁለት ካህናት ሶስት ዲያቆናት ሆ ይቀድሳሉ አብዛኛው ቦታ ላይ እንደዛ ነው አንዳንድ ቦታ ላይ ደግሞ ሰባትም እና ከዛ በላይም ሆነው የሚቀደስበት ቦታ አለና እስኪ ለምንድን ነው አምስትም ሰባትም ከዛ በላይ የሚሆኑት እሺ እግዚአብሔር ይስጥልኝ እንግዲህ ምስጢር አላቸው አምስቱ ነው ሲቀድሱ ሰባት ሆኖ ሲቀድሱ አስራ ሁለት ነው ሲቀድሱ ሲቀድሱ ምስጢር አላቸው ይሄ ማለት ግን እግዚአብሔር በጥበብ እግዚአብሔር በእውቀት ባርኮን ካይናት ብዙ ቢሆኑልን ነው ሰባት አስራ ሁለት ሀያ አራት ሊሆኑ የሚችሉት እንጂ እንዳልሽው ሁለት ካህን ሶስት ዲያቆናት ነው ነው የሚቀደሰው ይቀደሳል አምስት የመሆናቸው ምስጢር የአምስቱ አይማደ ምስጢር ምሳሌ ነው ምስጢረ ስላሴ ምስጢረ ስጋዊ ምስጢረ ቁርባን ምስጢረ ጥምቀት ምስጢረ ቁርባን ምስጢረ ተንሳይ ይሞታል ይሄዚህ ምሳሌ ነው ይቀድሳሉ አንድ ጥያቄ ልትቅሽ ሁለቱ ነው መቀደስ ይችላሉ አይችሉም እንመለከታቸው ሰባት ሁኖ ቢቀድሱ የሰባቱ ምስጢራት ቤተክርስቲያን ምሳሌ 12 ቢሆኑ 12 ሐዋርያት ምሳሌ 24 ቢሆኑ የ ሰማያት ምሳሌ ሆኖ ይቀድሳሉ ከዚያ ደግሞ ካህናት ቢጠፋ አራቱ ነው ይቀድሳሉ ሁለት ካህን ሁለት ዲያቆን ይሄ ማለት የአራቱ ወንጌላያን ምሳሌ ሶስቱ ነው ይቀድሳሉ የእግዚአብሔር ልማት ስላሴ ምሳሌ ሆኖ ሁለቱ ነው ይቀድሳሉ የመለኮትና የስጋ ምሳሌ ሆኖ አንዱ ነው ግን መቀደስ አይቻልም። እና ይሄ የሚሆንበት የራሱ እንዳልሹ ምስጢር አለው ዳሩ ግን ካይናት ካሉን ነው ይሄ ልናደርግ ከአምስት በላይ ልናደርግ የምንችለው ለምሳሌ ሰባት ሲሆኑ ሁለት የሚራዷሉ ማለት ነው አስራ ሁለት ቢሆኑም እንደዚሁ ቢሆኑም ይሄ የሚሆነው ግን ከይናት በበዙበት አገልጋይ ሙሉ በሆኑበት ነው አገልጋይ ቢጠፋ ግን ቢታጣ ቅዳሴው እንዳይታጎል ስጋውን የሚፈትቱ ደሙን የሚያቀርቡ ዲያቆናትና ካይናት ከተገኙ በሁለት በሶስት በአራት ሊቀደስ ይችላል ማለት በብዛት ከአምስት በላይ ሆኖ የሚቀደሰው ገዳማት ላይ ይመስለኛል እና ካይናት ብዙ ባሉበት የበዓላት ጊዜ እንደዚህ አብይ የሆኑ በዓላት ጊዜ በዛ ብለው 12ም ትልልቅም ክፍለ ሀገር ላይ ብዙ ጊዜ የምናየው በአምስት ነው ብዙ የተለመደው እሱ ነው ልክነሽ ካህናት ካሉ ግን በሰባትም አሁ ለምሳሌ ደብረ ሊባኖስ ብታይ አሁን ሀ አራት የሀ አራት ካይናት ምሳሌ ሆነው እንዲሁም ሌሎች ቦታም በሶስት መንበር ይቀደሳል እነዚህ እነዚህ ው ካህናት ሲበዛ ና አገልጋዮች ብዙ ሲኖሩን እግዚአብሔር ያብዛን ሲሆን እንዲ ሰፊ አገልግሎት ይሰጣል ማለትካህናትን ያብዛልን ና በሰባት በአስራ ሁለት በሀ አራት ወደ መጨረሻው ጥያቄ ሲሄድ ብዙ ጊዜ ችግር የሆነው ይሄ ሁላችንን የሚነካ ነው እኔንም አንተንም ስፔሻ ወጣቶችን የሚነካ ይመስለኛል እና በቅዳሴ ሰዓት ማውራት አለባበት ስልክ በጣም እየተቸገርን ያለንበት ሰዓት ላይ ነው ያው ከኔው ጨምሮ እና ደግሞ ይሄ እኔ ቦታ ነው እንዳትነኪ የሚባሉ ድንጋጌዎች አሉና እነሱ ነገሮች እንዴት ታያቸዋል በጣም ትልቅ ጥያቄ ነው ያነሳሽው በጣም እና ሊነሳም የሚገባ በተለይ እንደው ስርዓተ ቅዳሴ ሲታሰብ ቅድም እንደ ትርጉሙን እንደተመለከት ነው ቅዳሴ ማለት ልዩ የሆነ ምስጋና ነው ከጸሎቶች ሁሉ የላቀ ጸሎት እግዚአብሔርን የምናይበት የምናገኝበት ማየት መመልከት ብቻ አይደለም የምንበላበት ጭምር ነው ስጋውን ደግሞ የምንቀበልበት ትልቁ የምስጋና ጊዜ ቅዳሴ ነው በዚህ ጊዜ መላይክት እንደ ቅጠል ይረግፋሉ እንደ ሻሽ ይነጠፋሉ እግዚአብሔርን በተለየ ክብር ያመሰግኑታል በተለየ ምስጋና ያመሰግኑታል እነርሱን አብነት አድርግን ነው የምንቀድሰው የምናስቀድሰው እና እንግዲህ የመጀመሪያው ሰው ወደ ቤተ ክርስቲያን የሚሄደው በቃ ትክክለኛው እና ዋነኛው ነገር ቅዳሴ ለማስቀደስ ሲሄድ ቅዱስ እና ክቡር ደሙን ለመቀበል ነው የሚሄደው ሰው ይህንን ማሰብ መቻል አለበት እንዲሁ ከውጭ ለመመለስ እንዲሁ አይቶ ለመመለስ ብቻ አይደለም በ ትክክለኛው ስርዓት ቅዱስ ጋውና ክቡር ደሞን ለመቀበል ነው የሚሄደው ስለዚህ ለምሳሌ በስርዓተ ቅዳሴ ጊዜ የህብስቱ ስጋ ወልድ እግዚአብሔር ደሞ እግዚአብሔር የሚሆንበት የሚለወጥበት ትልቁ የጸሎት ክፍል ስርዓተ ቅዳሴ ነው በዚህ ጊዜ ታዲያ ያልተገቡ ነገሮችን ማድረግ በእውነት እግዚአብሔርን ያሳዝነዋል እንደው አስተውለሽ ከሆነ በቅዳሴው ሰዓት ላይ ካህኑ ይናጻል አይደል እጁን ይታጠባል በኋላ እኔ ንጹህ ሁናችሁ ባትቀርቡ ነው የሚለው እና ከዛ በኋላ ዲያቆኑ ተቀብሎ እንዲህ የሚል ነገር ትሰሚያለሽ ይህንን የካህኑን ቃል ያቃለለ እየሳቀ የተነጋገር አስቡ ቤት ውስጥ በቤተ መቅደስ ውስጥ ምን በሚደረግበት ስጋው በሚፈተትበት ደሞ በሚቀዳበት ስጋው በሚቆረስበት ደሞ በሚፈስበት ቤተ መቅደስ ውስጥ ሆነሽ የምትስቂ ከሆነ ያልተገባ ነገር በዋዛ በፈዛዛ እንዲሁ ስጋዊ ነገርን በማሰብ ሰማያዊ መላይክት እንደሚያመሰግኑት በመዘንጋት እግዚአብሔር ፊት መቆማችንን በመተው በመርሳት በአለማዊ ነገሮች በመታጠር በንቀት በማወቅ ባለማወቅ የምናደርጋቸውን ነገሮች እግዚአብሔር ያሳዝሩታል ለምን መሰለሽ እንደዚህ ምልሽ አሁን ቀጣይ ታስተውዋለሽ እንደው ተመልካቾች እንዲያስተውሉት ነው ይህንን ይስሙት ካህኑ ይህን ካለ በኋላ ይህንን የካህኑን ቃል ያቃለለ የሳቀ የተነጋገረ በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንዳሳዘነው ይወቅ ይረዳ ስለ በረከት ፈንታ መርገምን ስለ ኃጢአት ፈንታ ደግሞ ጋህነ መእሳትን ከአምላኩ ዘንድ ይቀበላል ይላል እና አንዳንድ ጊዜ የምንቆምበትን እንዘነጋውና እንዲሁ እንደው አስተውለሽ ከሆነ አንዳንድ ጊዜ አህዱ አብ ቅዱስ አህዱ ወልድ ቅዱስ አህዱ መንፈስ ቅዱስ ብሎ ካህኑ ይህንን የምስክርነት ቃል ይህንን አዋጅ በሚያውጅበት ከዚያ ሰዓት ጀምሮ እንዳልኩሽ መላይክት ይነጥፋሉ ይረግፋሉ ስለዚህ አንድ ሰው አቋርጦ ሲገባ ሲስቅ ሲወጣ አቋርጦ የሚገባው ሰው መላይክቱን እየረገጣቸው እየተመተማቸው መግባቱን ማሰብ መቻል አለበት ሁለተኛ በዚያ በቅዳሴ መዓል ውስጥ ያልተገቡ ነገሮች ማድረግ እግዚአብሔርን ማሳዘን ነው እንዴ እዬ እያስቀደሰ አህዱ አብ ቅዱስ እየተባለ ይህን ምስጋና እየሰማ አቋርጦ ይቅርታ ቅዳሴ ላይ ነኝ ብልሽል ምን አይነት ንቃት ነው በእውነት አንቻ አሁን እንግዲህ ኃላፊያችን የለም ኃላፊያችን ስብሰባ ጠርቶ እርሱ ስብሰባ እየመራ በመሀል ስልክ ቢደወልብሽ ታነሻለሽ አታነሽ ነው ስጋዊ ነገር ደሞስ ስለሚቆረጥብሽ ነው እግዚአብሔርን ምን ያህል ብንንቀው ነው አንዳንድ ጊዜ ልክ አቋርጠ ነው እንገባና ቅዳሴው ተጀምረ እኮ ነው ምንም ሳንፈራ በድፍረት ደረታችንን ገልብጠን ሄደን ዳ ምጽዋት ገንዘብ እናስገባለን እግዚአብሔር ያንን አደለም የሚመለከተው መጀመሪያ አንችን ነው የሚመለከተው መፍራትሽን ማክበርሽን መንቀጥቀጥሽን በንጹህ ልብ ሆነች ጸሎት ማቅረብሽን ነው እግዚአብሔር የሚያው ከዚያ በኋላ ነው የምታስገቢለት ገንዘቡ አይደንቀውም እሱ እንትን አይበልሽም እንደ ግብዞች የሚሆኑ ሰዎች ያጋጥሙሽም ልክ ቅዳሴ አተ ሚሉሽ በማል ራሳቸው ተረብሸው ሰውን የሚረብሹ ሰዎች መቶ ብር መቶ ሚሊዮን ሁለት ሺ ደግሞ የሰጡ ልቅ ሲሆን አይ እድር ስላለብኝ ያዝ ያዛርጉ የሚሉ ስብሰባ ስላለብኝ ያዝ ያዛርጉ አስቢው ለምን እነሱ ምረት ለምን ጊዜው ተሳለና ይላሉ ለምን ጌታ ከመንፈስ ጋር ለምን ይሉታል እነሱ ናቸው ሀብታሞች ናቸው እንዲህ የሚያንቀሳቀሱ እኮ ገንዘብ ያላቸው ባይለጸጋ የሆኑ ሰዎች እግዚአብሔርን የረሱ ስርአቱን የተው ሰዎች አሉ በመሉ አንዳንዴ ደግሞ ገጥሞሻቃል ተንስ ለጸሎት ለስሎት ብሎ ዲያቆኑ ሲያውጅ እግዚኦ ተሳል ነው የሚሉ ሰዎች ዜማውን ልጥጥ አድርገው ሰውን የሚረብሹ ባልተገባ ድምፅ ይህን ምለሽ ምን መሰለሽ እየወቀስኩ አይደለም ዜማው በራሱ ልክ አለው መጠን አለው ስታደርጊ ሰዎች የሚስቱበት ከዚያ ተመስጦ ከዚያ የጸሎት ተመስጦ ከዚያ ህሊና የሚሰብር ማንኛውም ነገር ማድረግ የለብሽም እንዴ ለምን አቋር ለምሳሌ ይሄ በእድሜ ገፋ ያሉ ወይንም ደግሞ እዛ የሚያገለግሉ ከአይናቱን ትንሽ ገንዘብ የሚሰጡ ምግብ ነገር የሚያቀርቡ እናቶች አባቶች ሰዎች ታቂያለች ምንም ችግር የለባቸው መሀል ያቋርጠውት ይገቡና ትርሽ አፈነዚሁ ያው ብዙም ስራት አይደል አንዳንዶች አንዳንዶች ደግሞ አውቀው ነው ለቃ ካይናቱን ካይናቱን ቀርቦ በካይናቱ ላይ አልፈው እግዚአብሔር እናቁት አይሽ አሁን ያሉበትን ማንነት ከፍ አደረጉና እንዴ ካይናቱን ቅዳሴ ሰብርክ የሚሉ መመናን ፍጹም እኮ ነው እንዲህ ወጣ እንዲህ ይግባ አይ ቅዳሴ ማርያም ከሚቀደስ ዛሬ ቅዳሴ ጊዜ ይቀደስ የሚሉ መመናን እኮ አሉ። ከዚያም ደግሞ ገብተሽ ወሬ መሳቅ እግዚአብሔርን በጣም ነው የሚያሳዝነው ባልተገባ ሁኔታ መቆም ለምሳሌ ሰውነትሽን የሚያሳይ አለባበስ ለብሶ መቆም ይሄ ፍጹም ነው ፍጹም ነው በቲሸርት መግባት በጃኬት መግባት ፀጉርን ገልጦ ማስቀደስ ይሄ ፍጹም ነውር ነው የሌላቸው ሰዎች ይኖራሉ እነሱን ማለት አይደለም ይሄን ተመልካቾች ይረዱናል ለምሳሌ ልብስ የሌለው ሰው አንድ በጎዳና የሚኖር ሰው ነጠላ ባይኖረው መቶ ቢያስቀደስ እግዚአብሔር ይቀበለዋል በስርዓቱ ግን እያለሽ እንዲንቺ አንዳንዴ ከ በጣም ነው የሚያሳዝነው ባደሩበት ልብስ ሰውነታቸው እየታየ የሚመጡ የሚያስቀዱ ሰዎች አሉ አሁን ሰው እንዴት ነው የሚያስቀድሰው በምን መልኩ ነው ከእግዚአብሔር ጋር የሚገናኝ ሀሳብ የሚሰርቁ በመሀል ስልክ የሚያወሩ እንደነገርኩሽ የሚሮጡ የሚገቡ የነሱ ቤተ መቅደሱ የነሱ ብቻ ይመሰላቸው ግን እግዚአብሔርን የረሱት ሰዎች አሉ እውነት ነው ለአምስቱ ልኡካን የተፈቀደ ነገር አለ አምስቱ ልኡካን ለአገልግሎት የሚፋጠኑ ዲያቆናት ከአይናቶች የተፈቀደላቸዋሉ መግባት የሚችሉ መውጣት የሚችሉ ለስርዓቱ ላፈጻጸሙ የሚራዱ የሚያግዙ እነሱ ተፈቅዷል ከዚያ ውጭ ግን ማንኛውም ሰው በተመስጦ በተረጋጋ ህሊና እግዚአብሔርን በማሰብ አቤቱ ማረን እያልን በጋር የምንጸልየው ትልቅ ጸሎት ነው እሱን አልፎ የግል ጸሎት እንኳን ማድረግ አይቻል ከቅዳሴ ተገብቶ እስከሚጨረስ እስከሚጠናቀቅ ድረስ ቅዳሴው እኮ ጸሎት ነው ቅድም ከጸሎት ሁሉ የላቀው ጸሎት ይሄ ነው ይሄንን አቋርጦ ሌላ ጸሎት መጀመር ይሄ እንደ ፀሐፍት ፈሪሳውያን እዩኝ ዩኝ ማለት ለዛ ነው ድምፅንም ከፍ አድርጎ ያልተገባ ዜ ማሰማት እዩኝ ዩኝ ማለት ሲሰግድ ገጥሞሽ ያውቃል የሚል የሚረብሽ መቋሚያውን ከዛ ከዚህ የሚያመላልስ የሚያሯሩጠው ይሄ እግዚአብሔርን የሚያሳዝን ነውእና በእውነት ጥንቃቄ ልናደርግ ያስፈልጋል ስለዚህ ቅዳሴ ሊያስቀድስ የሚመጣ ሰው አንደኛ ቅዱስ ስጋውና ክቡር ደሞን ለመቀበል አስበው መውጣት መቻል አለበት ቀደም ብሎ አንዴ ከተሰየምሽበት መንቀሳቀስ አትችም በነገራችን ላይ ለሌላ አገልግሎት እና እንደው አገልግሎት ከሌላቸው ከታዘዙት ውጭ ማንኛውም ሰው ባለበት ቁሞ በሰላም ግቡ በሰላም ተመለሱ ከሚባልበት ጊዜ ድረስ ምንም አይነት መንቀሳቀስ ምንም አይነት ወሬ ምንም አይነት ስጋዊ ሀሳብ ማሰብ የለም ከእግዚአብሔር ጋር መገናኘት ያስፈልጋል ሌላው እና የመጨረሻው ያው እያጠቃለልኩኝ ስለሆነ ለምሳሌ ልጆቻቸውን ቅዱስ ቁርባን ሊያቆርቡ የሚመጡ ሰዎች አሉ የሚገርምሽ የሚመጡት እግዚኦ ማርነ ክርስቶስ ይባል ነው ቅዳሴውን አልሰሙት አላወቁት ምን እንደሚል የፈለጓት ነገር ያችን ነገር ማግኘት ብቻ ከዚያስ አሚን እስከሚሉ አይጠብቁ መልሶ ይወጣሉ እና አንድ አባት ምን አሉ በልቶ የማይመርቅ ሰው አይጥነው አሉ አሉ ቢያንስ አሚን እስከሚባል እንኳን ቢጠብቅ ምን አለበት አቋርጣሽ እኮ መትሻል ነር ነው ቀጣያት ደግሞ መቼም ግን እንደው እግዚአብሔር አሳዝነሽ መላይክቱን ስትረግጫቸው አትፈሬም ወይ ምን አይነት ንቃት ነው ያላወቁትን እያልኩ አደለም ግን ያላወቁትም ዛሬ ማወቅ አለባቸው ነገር አለመድገም ስለዚህ አዱ አብ ከተባለ ጀምሮ አሚን እስከሚባል ድረስ በአርምመው በተመስጦ ህጉ በሚፈቅደው ተንጽ ለጸሎት ሲል አቤቱ ማረን እንላለ ተሰጦን መልሳለን ሰላም ለኩልክሙ ሲል ጌታ ሆይ አሜን ብለን እንዲሁ እንቀበላለን ይህን እናደርጋለን ከዚያ ውጭ ግን ያልተፈለጉ ነገሮች ማድረግ እጅግ የሚያሳዝን ነው ያልተገባ አለባበስ ለብሶ መምጣትም ኖር ነው በስራተ ቅዳሴ ወቅት ጸሎት የግል ጸሎት ማድረግም ነውር ነውና እንዲህ አይነት ነገሮች በጣም እግዚአብሔርን ያሳዝኑታል ለማለት ወዳለሁ እንደ የተረሳ ካለ ስለ ልጆች አሁን ስታነሳ ምንትዛ ላይ ልጆቻቸው የሚያቆርቡ ብዙ ጊዜ ልጆቻቸው የሚያቆርቡ ምእመናል ልጆች ከቀረቡ በኋላ የሚበሉት ብስኮትም ሊሆን ይችላል በፌስታ ሊሆን ነገር የሚይዘውላቸው ሊመጡ ይችላሉ ልክ ያን ሲጨርሱ ብዙ ጊዜ ሚስተዋለው እዛው ጥለውት ነው የሚሄደው ደግሞ ሌላ ማለት ነው በጣም ብዙ ጊዜ እንደውም የሚስተዋለው በቤተክርስቲያን ቢ ውስጥ አትጣሉ ተብሎላ ቆሻሻ ማጠራቅ ተዘጋጅቷል ግን አንዳንድ ሰው እንዳልከው ምንም ግድ የለውም በቃ የሆነ ሰዓት ይመጣል ያቆርባል ልጁን የሆነ ነገር ያስቀምሳል እዛው ጥሎ ነው የሚወጣው ገብተዋል አይደል ይሄ እንደውም ትልቅ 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 ስህተት ነው ሌላው ደግሞ እንደ እንደ ሁለተኛ ብዙ ጊዜ አሁን ስላለባበስ እኛ ስራ ምን የሆነ ምንናችሁን እንደዚህ የለበሳችሁት ምናምን ነገር ስል እኛ ከስራ ነው የምንመጣው አስበን ሳይሆን የወጣ ነው ከስራ ነው የምንመጣው ወይ በመሳሳታችን ወይ በሻይ ሰዓታችን ነው ቤተክርስቲያን ተሳልመን ግማሽ ቅዳሴ ያስቀድሰ የምንወጣው የሚሉ በርካታ በጣም በርካታ ምመናን አሉ እና ቅድም ካልከው ጋር ትንሽ አይጋጅም ግማሽ ቅዳሴ ያስቀድሰው ለመሄድ ማለት ነው ለምሳሌ ወር ሙሉ ሰርተሽ ግማሽ ነው የሚከፈል ሽስ ሙሉ ሙሉና ሚከፈልሽ ለምን ደ ሙሉ ከሚከፈልሽ ስለ ሙሉን ስለሰራ ቅድም ቀደም ብለን አስተነዋል ምንድን ነው ሰው ሁለት እግር አለው ና ሁለት ዘፍ ላይ አይወጣም ያ ማለት ከቅዳሴ ይራቁ ማለት ሳይሆን በተለይ ሰው ወደ ቤተ ክርስቲያን የሚሄደው የሚያስቀድሰው ቅዱስ ስጋውና ክቡር ደሙን ለመቀበል ነው ይህ ይታመንበታል ከዚያም ያው ጸሎቱን ለመሳተፍ አብሮ ለማመስገን በአንድ ላይ ለመጸለይ ነው እንግዲህ ቢቻል እና ህጉና ስርዓቱ የሚለው ቀድሞ ተገኝቶ ቃሉን እየሰሙ እያደመጡ ከመጀመሪያው ጀምሮ እስከ ፍፃሜው ድረስ ቢሆን ትክክለኛውና ስርዓቱ እሱ ነው ከዛ ውጭ ግን እንዳልሽው ስራ ቢኖር የተለያዩ አጋጣሚዎች ቢኖሩ እንግዲህ ሰውን በማይረብሽ መልኩ ቢሆን ደግሞ ጥሩ ነው የሚያስቀዱሱ ሰዎች አሉ እነርሱን እየረበሽ መውጣት እነሱን እየረበሽ ስልክ ማነጋገር እነርሱን እየረበሽ ያልተገባ ነገር ማድረግ መተሽም መክሰር ነው ብዬ ነው የማስበው ስለዚህ እርግጥ ነው በተለይ አዲስ አበባ ላይ ትንሽ ከባድ ነው ሌሎችም ቦታ ጸበልን ለመጠጣት የሚመጣ ሰው አለ እንዲሁ እንደው ትንሿን የምትሆን የምትባለውን ድረስ ደርሽ ሰምችም ልምጣ ብሎ የሚመጣ አለ ይሄ በጎ ነው ግን ሲመጣም እንደው በጥንቃቄ ቢሆን እንዳልኩሽ ሰዎችን በማይረብሽ መልኩ ሰዎችን ከጸሎቱ በማይለይ መልኩ ቢሆን ላለሁኝ እንደም እንግዲህ እንግዲህ ይሄ በጣም የዩዞች ጥያቄ ስለሆነ ነው ከነገራችን ላይ የጠየቁክና ብዙ ጊዜ ይነሳሉ ግን መልስ ያልተሰጠባቸው ጥያቄዎች ነበሩ እንደው አዲስ አባ ላይ በጣም ደስ የሚለኝ ስራት ለካ አዱ አብ ቅዱስ ሲባል በር ይዘጋ በቃ ለቃው በጣም በቃ እኔ ክፍላገር ላይ ብዙ አላየውም እኔ ክፍላገር ላይ ብዙ ቦታ አላየውትም እንደዚህ አዲስ አበባ ላይ ሲመጣ ግን በቃ አትገባም ሰውን እሱ ነገሩ በጣም ነው በቃ በጣም ትክክል ነው ነው እንደውም ማያደርጉ ቤተክርስቲያኖች ካሉላ ቢያደርጉ ምክንያቱም ውስጥ ያለው ቀድሞ የመጣውን ቀድሞ ጸሎት ማድረግ የሚፈልገውን ሰው ከበረከቱ እየተካፈለ ያለውን ሰው አትረብሸውም አንተ አትረብሽም ሰውንም አትረብሽም አትሳቀቅም በአንድ ልብ ከእግዚአብሔር ጋር ትገናኛለ በውጪ ጸሎትን አድርገ ወይ ወደ ስራቅ ወይ ጉዳይ ካለብ ወደ ጉዳይ ትሄዳለና በጣም እንደው አንድ አንድ ሊቅ ያለውን ለአስተዋውሽ ቅዳሴ አለ ለማስቀደስ የተሰየመ ሰው ቅዳሴ እያስቀደሰ መሃል ላይ የጠፋበት ንቃ የሚያገኘው ከሆነ ያ ሰው ያስቀደሰ አይደለም አሰሽ አላ ብዙ ነገር ትዚህ ላይ አንሳቆም በአንድ ልብ እኮ ስለማን ነው የሚፈልገው ጊዜ ይሄን ነው ማለት ስለዚህ ነው አሁን ጸሎቱን ስትሰሚው ለምሳሌ እኮ በስራተ ቅዳሴ ግዜ ከቤተልሔም ቤተ መቅደስ ይመጣል አይደል ህብስቱ የሚዘጋጀው ቤተልሔም ነው ጽዋ የሚዘጋጀው ቤተልሔም ነው ከዚያ ወደ ቤተ መቅደስ ነው የሚመጣው ይህንን ምስጢር ብታይ እኮ ከቤተልሔም እስከ እርገቱ እስከ መሰቀሉ ድረስ እኮ ነው የምታስቢው ቀራኒው በተባለች ቤተ መቅደስ ውስጥ ነው እኮ ስጋው የሚፈተተው ይህንን የሚያስብ ሰው ህማሙን ያስባል መከራውን ያስባል አይሹ በዚህ ሀሳብ ውስጥ ያለ ሰው የጠፋበት ጥቃት ስሊሎ አይችልም አይደለም ስለዚህ በአንድ ልቡ ነው ጸሎቱን በአንድ በጋራ ለመጸለይ በጋራ ለማመስገን የሚመጣ ሰው ሙሉ የዓለምን ሀሳቦች ትቷቸው መምጣት መቻል አለበት ቅዳሴ እንዲህ አይነት ጥቅሞች አሉት ስርአቱን ተመለከትን ከዚያ ደግሞ እንግዲህ የመጨረሻው ና ማሂተሙ ቅዱስ ጋውና ክቡር ደሞን መቀበል ነው ሰው ይህንን አስቦ መምጣት መቻል አለበት የመላይክትን ዜማ የመላይክትን ምስጋና አብረን በጋራ እንደምናመሰግንና ከጸሎቶች ሁሉ ታላቁ ጸሎት ቅዳሴ መሆኑን አስበን እግዚአብሔር ፊት እንደምንቆም የእግዚአብሔርን ስጋ እንደምንመግብ የእግዚአብሔር እንደምንጠጣ መጽሐፍም ቀድሞ እንደነገረን እሱን በማሰብ በማስተዋል ከዓለማዊ ሀሳቦች በመራቅ ከዝንጋኤ በመውጣት በተመስጦ ከእግዚአብሔር ጋር የምንገናኝበትና በረከትን የምናገኝበት ትልቁ የጸሎት ስርዓት ስራ ቅዳሴ ነው ማለት ነው ተመልካቾቻችን እንግዲህ በዚህ በአጭር ደቂቃ በጣም ብዙ ነገር እንደተማሩበት ተስፋ እናደርጋለን ማለት ነው እኔም ካልካቸው ነገሮች በጣም ብዙ ማላቃቸው ግን የተማርኳቸው ነገሮች አሉ አሁን ለምሳሌ ቅዳሴ በሁለት ሰው እንደሚቀደስ አላቅም ነበር ዛሬ ግን አውቅ ማለት ነው ተመልካቾቻችንም በጣም ብዙ ነገር እንደተማራችሁ ምንም ጥርጥር የለንም የዛሬው ዝግጅታችን እንግዲህ ይህን ይመስል ነበር በስራ ቅዳሴ ላይ ከዲያቆን አቤንዘር ምረቱ ጋር ሰፋ ያለ በትንሽ ደቂቃ ግን ሰፋ ያለ ነገር ወደ እናንተ ይዘን ቀርበናል ቀጣይ በሌላ ርስ እስከምንገናኝ ድረስ